ሰላም እንዴት ናችሁ? አቤል ሳህሉ ባላለሁ። ፕሮፌሽናል ሞዴል፣ የማስተዋወቂያ ባለሙያ እንዲሁም የሞዴሊንግ ኮች ነኝ። ሞዴሊንግ ጀመርኩት ሃይ ስኩል ተማሪ ያለው ነው። 9ኛ ክፍል ያለው ነው ጀመርኩት። ሸመልስ አብተኝ ተማርኩት እና እዛ በመማርበት ጊዜ የትምህርታችን ውስጥ የሚዘጋጅ በክበባት የሚዘጋጅ ፕሮግራም አለ። እዛ ላይ ጀንትልሜን ውድድር አለ እና እዛ ላይ ነው እንግዲህ ተወዳድሬ ከዛ ጀምሮ ነው ጀመርኩት። ሞዴሊንግ በ2003 ነው የተማርኩት የጀመርኩት ማለት ነው ኦሬዲ። እና አቢሲኒያ ነው የተማርኩት። አቢሲኒያ የሞዴሊንግ እና የስነ ጥበብ ማስተማሪያ ተቋም ከ2003 ዓመተ ምህረት ጀምሮ ተምሬያለሁ። ኦልሞስት አሁን 2003 ከሆነ አሁን 2012 ነው፣ ወደ 9 ዓመት ማለት ነው አይደል? 9 ዓመት አሳልፌያለሁ በሞዴሊንግ ውስጥ። አዎ በደንብ ስራ ነበር። እንደውም ክላስ ከጀመርኩኝ በሁለተኛ ሳምንት አካባቢ ነው ስራዎችን መስራት የጀመርኩትና ትዝ ይለኛል ከአስተማሪዎች ጋር በጣም ፍሬንድ ነበርኩኝ እና እነሱ ይወስዱኝ ነበር ኮረስ ሲኖር መኮረስ ሲኖር ቢይ ደግሞ ካስቲንግ ሲኖር ምናምን ነገር ከነሱ ጋር በጣም እሄድ ነበር፣ በጣም እንቅሳቀስ ነበር እና በደንብ ሰርቻለሁ። አዎ አቢሲኒያ እዛችሁ ተማርኩኝ። በ2005 አካባቢ እዛችሁ ማስተማር ጀመርኩኝ። አሁን ላይ ደግሞ ከጓደኛዬ ጋር ሞዴሊንግ ኢትዮጵያ የሚባል የሞዴሊንግ ማስተማሪያ ከፍቼ እዛ ነው ያስተማርኩኝ ያለው። አዎ በርካታ ሞዴሎችን አፍርቻለሁ። እነዛ ሞዴሎች አብዛኞቹ ስኬታማ ናቸው። በዚህን ሰዓት እየሰሩ ያሉ ሞዴሎች አብዛኞቹ የኔ ተማሪዎች ናቸው እና በእኔ በኩል ያለፉ ሞዴሎች ናቸው። እነዚህ ሞዴሎች ያው በዚህን ሰዓት ኢንተርናሽናል ሌቭል ድረስ የደረሱ ሞዴሎችም ይኖራሉ። አገር ውስጥም የተለያዩ ማስታወቂያዎች እና የተለያዩ የፋሽን ኢቨንት ላይ የተሳተፉ ያሉ ሞዴሎች አሉ። ከዛም ባለፈ ደግሞ አገርን ወክለው ኢትዮጵያን ወክለው በተለያየ ዓለማት የዞሩ ኢትዮጵያን ስም የሚያስጠሩ በጣም ትልልቅ ሞዴሎች አሉ ማለት ነው እኔ ካፈራኋቸው ሞዴሎች ውስጥ። ከዛ ባሻገር ደግሞ ከኔ ጋርም አብረው እየሰሩ ነው። የሞዴሊንግ ኢንዱስትሪ ውስጥ አብረን ከኔ ጋር በጣም የተለያዩ ትልልቅ ስራዎችን ከኔ ጋር አብረን እንሰራለን፣ ከኔ ጋር አብረን እናስተምራለን። ለምሳሌ ሀብ ሞዴሊንግ ኢትዮጵያ ላይ አብሮ የሚሰራው ልደቱ ብርሃኑ የኔ ተማሪ ነው። ግን አሁን ላይ ትልቅ ደረጃ ደርሶ ከኔ ጋር አብሮ ትምህርት ቤት ከፍቶ በማስተማር ላይ ነው የሚገኘው። ሌላም በርካታ ሞዴሎች አሉ ኢትዮጵያ ውስጥ ከኢትዮጵያ ውጭ ሆነው በመስራት ላይ ያሉ በጣም ትልልቅ ሞዴሎች አሉ። ትልቅ ማስታወቂያዎችንም እየሰሩ ያሉ ሞዴሎች አሉ። እንደ ብራንድ አምባሳደርም እየተጠቀሙ እየሰሩ ያሉ ሞዴሎች አሉ። ከሞዴሊንግ ኢንዱስትሪ ውጪ ከሞዴሊንግ አልፈው ወደ አክቲንግም የተሸጋገሩ ሞዴሎች አሉ። እነዛ ሞዴሎች ብዙ ናቸው። ድሮም ካስተማርኳቸው ጀምሮ አንድ 6 ዓመት ይሆነኛል በሞዴሊንግ ኢንዱስትሪ ውስጥ ማስተማር ከጀመርኩኝ። ስለዚህ አብዛኛው ሞዴሎቹን ጥሩ ደረጃ ላይ ናቸው ያሉት፣ አሪፍ የተንቀሳቀሱ ናቸው ያሉት እና ጥረታቸውም ጥሩ ነው። የኢትዮጵያ ኢንዱስትሪ ያው ሁላችንም ነው ተባብረን የተሻለ ቦታ ለማድረስ እየሞከርን ያለ ነው እና ሁሉም ጥሩ እንቅስቃሴ ላይ ነው ያለው። እግዚአብሔር ይመስገን አብዛኞቹ ስኬታማ ናቸው። ያው እንግዲህ ቀደም እንዳልኩት ከ2005 ዓመተ ምህረት ጀምሮ በሞዴሊንግ ዘርፍ አስተምራለሁ። እኔም እየሰራሁ ነው የምገኘው። አሁን ላይ ግን ሞዴሊንግ የኢትዮጵያን የሞዴሊንግ ካሪኩለም ከኢትዮጵያ ባህልና ቱሪዝም ጋር በመሆንና ከትምህርት ሚኒስቴር ጋር በመሆን እሱን በማስተካከል ላይ ነው የምገኘው። ከዛ ባሻገር ደግሞ የኢትዮጵያን የሞዴሊንግ ሙያ ማህበርን በማቋቋም ላይ ነው የምገኘው። ያው ሞዴሊንግ ኢትዮጵያንም በማስተማር እገኛለሁ፣ በማስተማር ላይ እገኛለሁ እዛ ላይ እና በጣም ብዙ ነገር የሰራሁኝ ነው ብዬ አስባለሁ። ሙሉ ጊዜን በሞዴሊንግ ኢንዱስትሪ ውስጥ ነው ያለሁት እና የቻልኩትን ያክል እየሞከርኩኝ ነው፣ ሰርቻለሁ።
ብዙም ሾዎች ሰርቻለሁ። ጥሩ የሚባሉት ወይ ደግሞ አሉ የሚባሉት ኢትዮጵያ ውስጥ የሚገኙ ሾዎችንም ሰርቻለሁ፣ ማስታወቂያዎችንም እንደዛው። እንደ ብራንድ አምባሳደር ለምሳሌ አሁን የኒቪያ ብራንድ አምባሳደር ከ2007 ዓ.ም ጀምሮ እኔና ሰላም ተስፋ የሆነን ነው እየሰራን ያለ ነው። የተለያዩ የቪዲዮ ማስታወቂያዎችንም እየሰራሁ ነው ያለሁት። እንግዲህ ያው አሪፍ ነው፣ የተንቀሳቀስኩኝ ነው ያለሁት እግዚአብሔር ይመስገን። ፊልም ላይ መጀመሪያ ባይገርም ሞዴሊንግ ሲጀምር ወደ ፊልሙ ነበር የምፈልገው፣ ወደ ፊልም ኢንዱስትሪ ውስጥ ለመቀላቀል ነበር የምፈልገው። እና ሲጀምር በጣም እድሜ ለፊልም አልደረስኩኝ ነበረ። ማለት ሜን ካራክተርን ሆኜ መጫወት ማልችልበት እድሜ ላይ ሆኜ ነበረ ሞዴሊንግ የጀመርኩት። እና በዛን ጊዜ እንደውም እንዲህ ኮረስ ለመኮረስ ወይ ደግሞ የሆነ ካስቲንግ ቦታ ላይ ለስሄድ የማረጋቸው ልብሶች የማረጋቸው ኢቪን ጺሜም እድሜ ምናምን ትንሽ ስለነበረ ብዙ ጊዜ አልመረጥም ነበረ ወደ ፊልም ኢንዱስትሪ ማለት ነው። እና በዛን ሰዓት ነው በቃ በዛን ሰዓት ምን ማድረግ እንደነበረብኝ ወይ ደግሞ ምን ማድረግ አለብኝ ብዬ ሳስበው ለምን ወደ ሞዴሊንጉ በደንብ ገብቼው በዛን ሰዓት በደንብ መጠቀም ስለምችል ማለት ነው መስራት ስለምችል በዛን እድሜ እና በዛን አቋሜ የሰራሁት ማለት ነው። አሁን ላይ እየመጡ ነው ብዙ ፊልሞች እየመጡ ነው። ብዙም የተንቀሳቀስኩኝ ያለው ሰሞኑንም የሚወጡ ፊልሞች አሉ፣ አዳዲስ ፊልሞች አሉ። እንግዲህ ከእግዚአብሔር ጋር በቅርብ ጊዜ ጠብቁኝ ማለት ነው።